ታቦት በረከተ እግዚአብሔር የሚገኝበት ነው እግዚአብሔርም አቢዳራንና ቤቱን ሁሉ ባረ የጻድቅ መታሰቢያ ለበረከት ነው በታቦት ፊት በመነሰግድበት ጊዜ የብር ሀን እንኳን ስትታይ ተገልታ ለጥርቁ ወዘራት ሲፈሰስምአብ ወወልድ ወመንፈስ ቅዱስ አዱ አምላክ አሜን የተወደዳችሁ የእግዚአብሔር ቤተሰቦች ዛሬ ይዘንላችሁ የቀረብ ነው ስለ ታቦት ነው ታቦትን በተመለከተ አስፈላጊነት እንደዚሁም በታቦት ፊት ለምን እንሰግዳለን በቅዱሳን ስም ለምንድን ነው የሚሰየም የሚልና በታቦት ስለማያምኑ ሰዎች የሚያነሳቸውን ጥያቄዎች በተመለከተ እኔ መጋቢ ሃይማኖት ቀሲስ ለይኩን ብራኑ በኢትዮጵያ ኦርቶዶክስ ተዋህዶ ማህበረ ቅዱሳን ዋናው ማይከል ትምህርትና ዋሪ አገልግሎት ዋና ክፍል መምህር እንደዚሁም እኔም በተመሳሳይ እዚሁ ክፍል መምህርና ስሜም መምህር ፈቃዱ ነው ሳህሌ ነው ብንኳ ስትታ ተገልዳ ለጥስት ሚቴ ሲፈምቤት መቅረሱ ትእንደተነጋገር ነው ማለት ነው አንዱ የታወት ጥቅም እንዲው ለያይተን ለማየት ጽላቱ ሌላ ታወቱ ሌላ ከሚለው ለመነሳት ፈልጊ ማለት ነው ታወት የመጀመሪያ ጥቅሙ አገልግሎቱ አስፈላጊነቱ የጽላቱ ማስቀመጫ ነው የጽላቱ መኖሪያ ማደሪያ ነው ታቦት ከዚህ ይጀምራል ከጥቅሙ ስንነሳ ማለት ነው ሌላው ነገር ግን ታቦት ምንድነው ነው ጥቅሙ ከተባለ እግዚአብሔር አምላካችን ከካህናቱ ጋር የሚገናኝበት ነው እግዚአብሔር ማቱንም ምህረቱንም መግቦቱን ቸርነቱን ማስተዋወቅ መግለጽ ሲፈልግ በታቦቱ ነው ከካህናቱ ጋር የሚገናኘው ከዚህ ውጭ ሌላው ፈቃድ እግዚአብሔር የሚጠየቅበት ነው ታወት እስራኤል ካህናቱ ጦርነት ሊሆን ይችላል ረሃብ ሊሆን ይችላል ድርቅ ሊሆን ይችላል ስለሚፈልጉት ማንኛውም ነገር የእግዚአብሔርን ፈቃድ ማወቅ ሲፈልጉ ከእግዚአብሔር ጋር መነጋገር መመሪያ መቀበል ሲፈልጉ ሂደው የሚጸልዩት የሚሰግዱት የሚጠይቁት በቃል ኪዳኑ ታወት ፊት ነው በዛ ተንበርክከው ነው ስለዚህ እግዚአብሔር በታቦቱ አድሮ ይገለጽላቸዋል ያናግራቸዋል ፈቃዱን ያስታውቃቸዋል እና ፈቃዱም የሚታወቅበት ነው ይህም በተመለከተ በኦሪት ዘዳግ ምዕራፍ 10 ቁጥር 5 ላይ መመልከት እንችላለን ኦሪት ዘጻት ምዕራፍ 25 ቁጥር 22 ላይ መመልከት እንችላለን ማለት ነው ሌላው የታቦቱ አስፈላጊነት ጥቅም እግዚአብሔር በህዝቡ መካከል አድሮ የመኖሩ ምልክት ነው የቃል ኪዳን ታወት መኖር መሰጠቱ እግዚአብሔር ከነርሱ ጋር እግዚአብሔር አይታይም እግዚአብሔር መንፈስ ነው አይጨበጥም አይዳሰስም ግን የቃል ኪዳኑ ታወት በእነርሱ ሲኖር እግዚአብሔር ከነርሱ ጋር መኖሩ መታወቂያ ምልክት ነው በእነሱ አድሮ ለመኖሩ ምልክት ነው እውነት ነው ሲያጠፉም ኃጢያት ሲሰሩም ሲገሰጹም በጦርነት ሊመቱ ይችላሉ በድርቅ ሊመቱ ይችላሉ በረሃብ ሊመቱ ይችላሉ ምናልባትም የተናቁት የነሱ ጠላቶቻቸው እነሱ ሊያጠቋቸው ሊደመስሷቸው ይችላሉ ይህን ጊዜ እንዳጠፉ እንደተሳሳቱ የእግዚአብሔር ፈቃድና ኃይል ከነርሱ ጋር እንዳልሆነ ያውቃሉ ይረዳሉ ይሄም ጥቅም ነው ማንም ሳያስተምረው ማለት ና ይህ አንዱ ነው ሌላው ታቦት በረከተ እግዚአብሔር የሚገኝበት ነው በረከተ እግዚአብሔር መግቦት እግዚአብሔር የሚገኝበት ነው እናንሳ እንደ ምሳሌ የምናነሳው ዳዊት የቃል ኪዳኑን ታቦት ለማምጣት ሄደ ካቢዳራ ቤት ማለት ነው ከአቢዳራ ቤት ለማምጣት ሲሄዱ ከአቢዳራ ቤት ይዘው ሲመጡ መንገድ ላይ ኦዛ በድፍረት ነካው ቅድም ተባለ ተቀሰፈ ሲቀሰፍ ያኔ ዳዊት ፈራ ዳዊት ሲፈራ ምንድን ያደረገ በቃ ኔ አልወስድም ነው ያለው አልወስድም እና ከዛ በኋላ ወደ አሚናዳብ ወደ አሚናዳብ ቤት እንዲገባ ተደረገ ከዛ እግዚአብሔር ያሚናዳብን ቤት ባረከው ወንድም እኮ ያ አቢዳራንም ቤት ምንድን ነው የሚለው እዚህ አሁን ያሉት ይሄ በሁለተኛ 2 ሳሙኤል ምዕራፍ ስድስት ቁጥር 11 ላይ የእግዚአብሔርም ታቦት በጌት ሰው በአቢዳራ ቤት ሶስት ወር ተቀመጠች እግዚአብሔርም አቢዳራንና ቤቱን ሁሉ ባረከ ነው የሚለው አዎ ቤቱን ሁሉ አቢዳራ አንድ ሰው ብቻ ነው ቤቱ ሁሉ ቤተሰቡ ጠቅላላ ምኑም ምኑም የሱ አፋዊ ውሳጣዊ የሆነው ጠቅላላይ የእሱ ገንዘብ የሆነው ቤተሰቡም ምን ንብረቱ እንደተባረከ ይነገር አለና እንዳሉት ይሄ በረከት ለማግኘት የሚለው ሌላው ለመቀደስም በረከት ከሚለው ጋር ጎን ለጎን አብሮ የሚሄደው ለመቀደስ ምንድነው የሚለው በዚህ በሁለተኛ ዜና ምዕራፍ ስምንት ቁጥር 11 ላይ የእግዚአብሔር ታቦት እንግዲህ በብሉይ ኪዳንም ታቦትን የእግዚአብሔር ታቦት ብሎ ጸላቱን አብሮ የመጥራት ነገር አለ አልፎ አልፎና ምንድን ነው የሚለው የእግዚአብሔር ታቦት የገባችበት ስፍራ ቅዱስ ነው ይላል ይሄን ሁለተኛ ዜና ምዕራፍ ስምንት ቁጥር አስራ አንድ ላይ ነው የምናገ ህዝቡ ይሄን ስለሚያውቅ ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ካህናትና ምእመናን ቤተክርስቲያናችን ጠንቅቃ ታቃለች የእግዚአብሔር ስሙ ያለበት ህጉ የተጻፈበት ስሙ የተጻፈበት ጽላት ወይም ታቦት በየቦታው ቤተክርስቲያን እየሰራ የሚያስገባው እንዲቀደስ ያ አካባቢ ህዝቡና ቤቱ ሁሉ እንዲባረክ እና እሷ የገባችበት ቦታ ያለት ይህን የተናገረው ሶሎሞን ነው የእግዚአብሔር ታወት የገባችበት ስፍራ ቅዱስ ነው ስለሚል ለመቀደስ ለመቀደስ ቅድም እንዳሉት መስዋዕቱ ለማክበር በህሊ አሁን በአዲስ ኪዳን ነው ብለናል ታቦተ መስዋዕት በአዲስ ኪዳን መስዋዕያ ነው ስላል ያለ እሱ ታቦት አይከብረው እነሱ ጸላቱ ከሌለ ቤተክርስቲያን አይባልም እና መስዋይቱን ለማክበር ኃይለ እግዚአብሔር እንዲገለጥበት እና የመሳሰሉት ቅድም እርሱ ያነሷቸው እና አሁን የተናጋ ነገሮች ሁሉ ጥቅም ናቸው ናቸው ደግሞ እንግዲህ መቀደስ ደግሞ የመጨረሻ ሰው ሰው ለመቀደስ ነው የሚሰራው መቀደስ ነው ለመቀደስና በዚህ ምድር በረከት በረከተ አስጋ በረከተ ነፍስ ለማግኘት እና ኩኖ ቅዱሳን እስማነ ይሄ ቅዱስ እኔ ቅዱስ ነኝ እናንተም ቅዱሳን ሆኑ ያሉ አምላካችን ለመቀደስ ነው የሁሉ ጥረት ምን ጾማው ምን ጸልየው ታው ወሰ ቦታ ደግሞ የተቀደሰ የተቀደሰ ነው የተባረከ ነው አዎ ስለዚህ ለመቀደስ በረከት ካለ መቀደስ ካለ ፈቃድ እግዚአብሔርን ማወቅ ካለ እግዚአብሔር በህዝቡ የማደሩ ምልክት ከሆነ ካህናቱ መመሪያ የሚቀበሉበት ከሆነ እውነት ነው አባቶቻችንም እኮ ዛሬ መመሪያ ይቀበሉበታል ፈቃድ እግዚአብሔር ይጠይቁበታል በትክክልም በትክክልም እንዲው የእግዚአብሔር በረከት የሚገኝበት ነው ቅድም ያየ ነው ዳዊት ከሚናዳ ላመጣ ሄደ ፈራ የኦዛን ስብራ ታይቶ ወደ አቢዳራ ቤት እንዲገባ ተደረገ ዳዊት ዳራ ቤት ለማምጣት የተነሳሰው ዳራ ቤት በሙሉ እንደተባረከ መረጃ ስለደረሰው ስለዚህ ለመባረክ ነው ደግሞ በትክክልም ተባርከዋል እኮ ዳዊትም ተባርከዋል ግልጽ ነው ሶሎሞንም ከዛ በኋላ ደግሞ ተባርከዋል መጽሐፍ ቅዱስ ብዙ ነገር ይነግረናል በዳዊት ዘመን በሶሎሞን ዘመን የአብታቸውን መጠን ይነግረናል የብራቸውን መጠን አይቆጠርም ነበር ሁሉ እስኪ ማለት ነው ይሄን ይhalkalን ይሄ ይበቃናል ለታቦት ለምን ይሰገዳል የሚል ሀሳብ ያላቸው ወይም ደግሞ እንዲህ ጥያቄ የሚያነሱ አንዳንዴ ውሃንም ደግሞ ይኖራሉብር አንድ ንኳ ስትታይ ተገልታ ለጥርቆ ስራት ሚስቴሮ ሲፈስም በቤት መቅደሱ የታወጫ እግዲህ ታቦቱ እስካሁን በተነጋገርንባቸው የእግዚአሔር የክብሩ መገለጫ ነው እግዚአብሔር በህዝቡ የመኖሩ በህዝቡ መካከል የመኖሩ የማደሩ ምልክት ነው ብለን ስለዚህ እግዚአብሔር የክብሩ መገለጫ ከሆነ በታቦት ፊት በምንሰግድበት ጊዜ በእግዚአብሔር ፊት ነው የምንሰግደው ማለት ነው። በእግዚአብሔር ፊት ነው እየሰገርን ያለን ያ ሰሌዳው ወይም ታቦቱ ለተሰራበት ወይም ለተሰራበት እጽ ወይም ማእድን አይደለም እየሰገርን ያለን እየሰገድ ነው ያለነው በዚያ እሱ ፈቅዶት ሊገለጥበት ባለው ለለተግ ለሚገለጠው ሀይሉን ለሚገልጠው ክብሩን ለሚገልጠው ቅድም እንዳልነውም ደግሞ ለሚቀድሰው በዛ ላይ አድሮ በዛ ላይ አድሮ ለተቀበሉት ሰዎች በረከትን ለሚሰጠው ለእግዚአብሔር ነው እየሰገድ ይሄንን አይለዩም ብዙዎች ጊዜ ብዙዎች አይለዩም የምንሰግደው ለእግዚአብሔር ነው የሚለው ነገር እና እስቲ እዚህ ላይ የተወሰነ ሐሳብ ይጨምሩበት ጥሩ ነው እንግዲህ አሁን ታቦትን እናከብራለን ታወትን እናከብራለን እግዚአብሔርን እናመልካለን ስለዚህ አሁን የእግዚአብሔር ኃይል መገለጫ ስለሆነ ፈቃዱም የሚታወቅበት በረከትም የሚገኝበት እግዚአብሔር የሚያድርበት በትክክልም የእግዚአብሔር ማደሪያ ነው ምክንያቱም ሲሰጥ በዚህ አድሮ እንደሚኖር እግዚአብሔር እራሱ ስለተናገደ ማለት ነው ስለዚህ የእግዚአብሔር መግለጫ መገለጫ አድሮበት የሚኖር ስለሆነ እኛ እንሰግዳለን እንዲሁም ደግሞ የቀደሙት አበው በታቦቱ ፊት ሳግደዋል ፈቃድ እግዚአብሔርን ለመጠየቅ ለማወቅ ሲፈልጉ ለምሳሌ በአካን ምክንያት እስራኤል በአሞራውያን ተመቱ በአሞራውያን በሚመቱበት ጊዜ ስለዚህ ጉዳይ ኢያሱ የእግዚአብሔርን ፈቃድ ለመጠየቅ በታቦቱ ፊት በግንባሩ ተደፍቶ ዋለ መጨረሻ መልስ አገኘ ምክንያቱ ከምን እንደሆነ ችግሩ ከምን እንደሆነ ማለት ነው ስለዚህ አሁን ኛ ለታወት የምንሰግደው የእግዚአብሔር የሀይሉ መገለጫ ነው መታወቂያ ነው በቃ የሚታወቅበት ነው ብለን ነው ለምሳሌ ለመስቀል እንሰግዳለን ማለት ነው ለጸ መስቀል እንሰግዳለን ለጸ መስቀል ስንሰግድ ክርስቶስ ተሰቅሎ አለሙን የቀደሰበት ደሙን ያፈሰሰበት ሰይጣን ዲያብሎስ ድል የተደረገበት የድህነታችን የክርስትናችን አርማ ስለሆነ መጻፍም ስለሚናገር በመሰረቱ ታቦትንም መስቀልንም አንድ ላይ አድርጎ ይናገራል ናው ሰማይ ናው በኤፍራታ ወረከበ ናው ስተመገዳ ነበጉን ከሰው ውስጥ አብያት ይሁ ለእግዚአብሔር ወንሰግድ ውስጥ ተመካን አበቀ መግረ ግዚህ ኢና ብሎ ከታይ ሲመጣ ተንስ ግዚህ ውስጥ ተረፍትከህ አንተ ወታ ወታ መቅደስ ከነ ቢሎ መዝሙር 31 ከመዝሙር 131 ከቁጥር 6 ጀምሮ ስንመለከት አቤት ወደ ረፍት ተነስ አንተና የመቅደስህ ታቦት ብዙ ትንታን ያለው ከሰዓት አንጻርና ከአጀንዳችን አንጻር ወደዛ እንገባ ስለዚህ በዚህ መልኩ ነው የምንሰግደው ማለት ነው በዚህ መልኩ እኛ ለታቦት እንሰግዳለን መጽሐፈ እያሱ ምዕራፍ ሰባት ቁጥር ስድስት ላይ መመልከት ይቻላል ማለት ነው እዚሁ ላይ ያው እንዳሉት እንግዲህ ለታቦቱ በምንሰግድ ጊዜ በታቦቱ አድሮ የሚገለጸውን ጊዜ አይደን እያሰብን እውነት ነው ይህንን እያሰብ እንዳሉት ለመስቀል ስንሰግድ በአይነ ስጋ መስቀሉን እያየን በአይነ ህሊና ደግሞ የተሰቀለውን ክርስቶስን እያየን ነው ከአባቶቻችንም ከካህናት እጅ ስንሳለም ስንሰግድም እና ከታቦቱም ጋር እንደዛው ነው ለታቦቱ በምንሰግድ ጊዜ በታቦቱ ላይ አድሮ ሀይሉን የሚገልጠውን እግዚአብሔርን እያሰብ ነው በእግዚአብሔር ለምሳሌ ለዚህ እንደው የሚሆነን አብሮ የሚሄድ ማሳያ የሚሆነን በዚህ በሁለተኛ ሳሙኤል ምዕራፍ ስድስት ቁጥር ሀያ 1 ላይ በእግዚአብሔር ፊት ዘምር ያለው ይላል ለሜልኮል ቅዱስ ዳዊት በእግዚአብሔር ፊት የሚለው ግን በታቦቱ ፊት ነው በታቦቱ ፊት ነው ይዘልና ይሰግድን እንደው ምንድን ነው የሚለው ቁጥር 16 ላይ በእግዚአብሔርን በእግዚአብሔር ፊት ሲዘልና ሲዘምር አየችው በልቡ አምናቀችው ነው የሚለው እውነት ነው በእግዚአብሔር ፊት ይላል እሱ ግን ታቦቱ ነው ከላይ ከወደ ስንመለስ ታወቱ ነው በእግዚአብሔር ፊት የሚለው ስለዚህ በታቦቱ ፊት የሚደረግ ዝማሬ በእግዚአብሔር ፊት የሚደረግ ዝማሬ ነው በታወቱ ፊት የሚደረግ ስግደት በእግዚአብሔር ፊት የሚደረግ ስግደት ነው ይህን ነው ምእመናን ክብሩ ለእግዚአብሔር ክብሩ ለእግዚአብሔር ክብሩ ለእግዚአብሔር ለዚህ ነው ቅድም እሱ ጽላቱ ወይም ታቦቱ ለተሰራበት ማቴሪያል አይደለም ያልኩት ወይም ቁስ አይደለም ያልኩት እንዳሉት በማደሪያነት ስለተመረጠ እናከብረዋለን ግን ስንሰግድ ግን እግዚአብሔር እንያየን እና ለዚህ ነው ቅዱስ ዳዊትም ለሜልኮል ሲመለስላት በሁለተኛ 2 ስድስት ሳሙኤል 6 21 ላይ በእግዚአብሔር ፊት ዘምር ያለሁ ያለ ነው በመናቋ እሷ በመናቋ ቁጣቷን የተቀበለች መከናን የኖረችው ልጅ ሲያምራትን የኖረችው እሱ ግን በማክበሩ ቅዱስ ዳዊት ይኸው ነግሶ ይኖራል ክርስቲያን ነበረ ዛሬም አለ ክርስቲያን ነግሶ ይኖራል በቃ ዝማሪ ነው በቤተክርስቲያን ስትዘምር የምትኖረውና ይሄ አንዱ ማሳያ ነው ሌላው የቤተ ሚስ ሰዎችም ቅድም ያለው ላይ ወደ ኋላ መልሰ በዚህ ቀዳማይ ሳሙኤል ስድስት 20 ላይ የቤተ ሚስ ሰዎች ምንድን ያሉት በዚህ በቅዱስ አምላክ በእግዚአብሔር ፊት ማለፍ ማን ይችላል ነው ታቦቱን ያ ቁጣቱ ከመጣ በኋላ ማን ይችላል የእግዚአብሔር ታቦት ከእኛ ወጣ ወደ ማን ተሄዳለች አሁን ታቦቷን ሲያስቡ በእግዚአብሔር ፊት ነው ያሉት እና ታቦትን ስናስብ እግዚአብሔር ነው የምናስብ እሱ አንደኛ ስጦታ የሱ ነው ሁለተኛ ክብሩን የሚገልጥበት ተአምራትን ግብረ ታምራት የሚያደርግበትም እሱ ስለሆነ ማለት እንዳሉት ከዚህ በተረፍ እንግዲህ ቅዱስ ዳዊት ይህንን ስለሚያውቅ ለምሳሌ መዝሙር አምስት ቁጥር ሰባት ላይ እኔ ግን በምህረት ብዛት ወደ ቤት ትገባለሁ አንተን በመፍራት በቤተ መቅደስ ሰግዳለሁ ቤተ መቅደስ ይል ታወተ ጽዮን የሌለችበት አይደለም ታወት የሌለበት መቅደስም አይባልም። በሀዲስ ኪዳንም ታቦቱ ታወቱ ከሌለ አዳራሽ ሊሆን ይችላል የሶከት ከቶ አዳራሽ ሊሆን ይችላል በተረፈ ግን ምሷት የሚከብርበት የሚከብረበት ስጋውና ደሙ ሊሆን አይችልም እና ይሄን መዝሙር ስምንት ሁለትም ላይ በቅድስናው ስፍራ ለእግዚአብሔር ስገዱ ይላል ቅድም ብለናል የእግዚአብሔር ታቦት የገባችበት ስፍራ ደግሞ ቅዱስ ነው ማለት ነው መቅደሱ ቅዱስ ነው ስለዚህ በቅድስናው ስፍራ ለእግዚአብሔር ስገዱ ለእግዚአብሔር በቅድስናው ስፍራ ስገዱ ዘጠና አምስት ዘጠኝም ላይ ዘጠና አራት ስድስትም ነው እንስገድ ለርሱ ምን በርሱ በፈጠረን በእግዚአብሔር ፊት እናልቀስ ይላል ይላል በተቀደሰው ተራራው ይሰግዱለታል አምላካችን እግዚአብሔር ቅዱስ ነው ይላል መዝሙር 98 99 እና እነዚህ አሁን ያየናቸው ጠቅላላ ከዚህ አንጻር ነው ሊታዩ የሚገባቸው በታቦት ፊት መስገድ የሚለውን በእግዚአብሔር ፊት መስገድ በታቦት ፊት መዘመር ቅዱስ ዳዊት እንዳለ በእግዚአብሔር ፊት መዘመር በታቦት ፊት ማገልገል በቃ በገንዘብም ምእመነን ገንዘባቸውን ይሰጣሉ የተለያየ ላይ ይሞላሉ አስራት በኩራቱን ያወጣሉ ቆሞ ያስቀድሳሉ በታቦት ፊት ቆሞ የሚያስቀድሱት በእግዚአብሔር ፊት ነው ቆሞ የሚያስቀድሱት እና ከዚህ አንጻር ከታየ ለምን እንሰግዳለን የሚለው ጥያቄ አይመጣ ብርሃን እንኳ ስትታይ ተገልታ ለጽርቁ ወዘራት ሚስቴሮ ሲፈሰም በቤተ መቅረሱ ታወቱ ይሁን ያስፈልጋል ከተባለ በቃ በእግዚአብሔር ስም ነው እንጂ የገብርኤል የሚካኤል ወይም የማርያም የጊዮርጊስ የተክል ሃይማኖት ለምንድነው የምትሉት ለምንድን ነው በቅዱሳን ስም ተሰየሙ ተመሚል ነገር ስለላላችሁ ለምን የሚሰየሙ የክርስቲያኖች በቅዱሳን ስም ምክንያት ጥሩ ነው እንግዲህ ቤተክርስቲያናችን በቅዱሳን ስም ቤተክርስቲያን ስትሰራ ስትሰይም ታቦቱንም በቅዱሳን ስም መታሰቢ አድጋ ስትጠራ መሰረቷ መነሻዋ መጻፍ ቅዱስ ነው ያለ መጻፍ ቅዱስ የሆነ ነገር የለም የሚሆንም ነገርም ስለሌለ ማለት ነው እንዲያው እንደ መነሽ አድርገን የምንወስደው በዚህ በትንቢተ ኢሳይያስ ምዕራፍ 56 ቁጥር 3 ላይ ያለውን ነው ኢሳይያስ እንዲህ ነው የሚለው እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚያሰኘኝንም ነገር ስለይመርጡ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላልና በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ ከሴቶችና ከወንዶች ልጆች ሁሉ ይልቅ ነው የሚለው ይልቅ የማይጠፋ መታሰቢያና ስም እሰጣቸዋለሁ የማይጠፋም የዘላለም ስም እሰጣቸዋለሁ ለምን ስንል ያገለግሉት ዘንድ የእግዚአብሔርንም ስም ይወዱ ዘንድ ባሪያዎቹም የሆኑ ዘንድ ወደ እግዚአብሔር የሚጠጉትንም መጻተኞች እንዳያረግሱት ሰንበትን የሚጠብቁትን ቃል ኪዳኔንም የሚይዙትን ሁሉ ወደ ተቀደሰ ተራሪያ ያመጣቸዋለሁ በጸሎትም ቤት ደስ አሰኛቸዋለሁ ቤቴ ላይዛብ ሁሉ የሚሆን የጸሎት ቤት ይባላልና ይላል አንዱ መሰረቱ መነሻው ይሄ ነው አሁን ይህን በሰፊው ማየት እንችላለን መተንተን እንችላለን በመጀመሪያ የማይጠፋ ስም የማይጠፋ መታሰቢያ የማን ነው ስንል የቅዱሳን ነው የአጣን ስም እንደሚጠፋ መጽሐፍ ቅዱስ ይናገራል ለምሳሌ መጽሐፈ ምሳሌ ምዕራፍ አስር ቁጥር ስድስት ላይ ብንመለከት የሀጣን ስም ይጠፋል ይለናል እንዲሁም እንደ ደሚለው በረከት በጻድቅ ራስ ላይ ነው የበረከ የጻድቅ መታሰቢያ ለበረከት ነው አዩት መምር በረከት በጻድቅ ራስ ላይ ነው በቅዱስ ራስ ላይ ነው አሁን ጻድቅ ቅዱስ የሚባሉት ደግሞ ቅዱሳን ናቸው የጻድቅ መታሰቢያ ለበረከት ለጥቅም ነው ለበጎ ነው ካለ የሀጣን ስም ግን ይጠፋል ይለናል ስለዚህ እግዚአብሔር ምን ከሴቶች ልጆች ሁሉ ይልቅ ከወንዶች ልጆቸ ሁሉ ይልቅ ብሎ ቃል ኪዳኑን ለሚጠብቁ መጻተኞች ለሆኑ ጃንደረቦች ለሆኑ እንደ እግዚአብሔር ፈቃድ ለሚኖሩ ለሚያገለግሉት መስዋዕትነት ለሚከፍሉ ለነሱ ነው እዚህ ላይ አንድ ነገር ይናገራል ምንድነው የሚለው ወደ ተቀደሰ ተራራዊ አመጣቸዋለሁ በጸሎቴም ቤት ደስ አሰኛቸዋለሁ ቤቴ ላይዛብ ሁሉ የሚሆን የጸሎት ቤት ይባላል አሁን እንደ ኪዳን ስርዓት አምልኮ ካየን ቤተ ጸሎት የነበረው በእስራኤል ነው ቤተ መቅደስ የነበረው በእስራኤል ነው ለእስራኤል ለእስራኤል ነው አሁን ግን ይያለ ለአህዛብ ነው የሚነገረው ስለ ሀዲስ ኪዳን ነው የሚነገረው ስለ ሀዲስ ነው የሚነገረው ለአህዛብ ይሄን ይሄን ራሱ ባለቤቱ መድኃን ያለም ኢየሱስ ክርስቶስ ሀዲስ ኪዳን ላይ ተርጉሞታል በቤተ መቅደስ ላይ ሲሸጡ ሲለውጡ የማይገባ ሥራ ሲሰሩ መግረፊያ አዘጋጅቶ እየገረፈ ካስወጣ የሚሸጡበትን ሁሉ ከገለበጠ በኋላ የተናገረ ምንድን ነው ቤቴ የጸሎት ቤት ትባላለች እናንተ ግን የወንበዴ የቀማኛ የሽፍታ መጠራቀሚያ አደረጋችኋት ብሎ ነው የቤት ቅናት በልቶኛል የሚለውን የዳዊትን ጠቅሶ መቶ ነው ክርስቶስ የተናገረው ስለዚህ ቤቴ የጸሎት ቤት ትባላለች የሚለው ሀዲስ ኪዳንን ነው እና ቃል ኪዳንም የሚለውም ሰንበትን የሚለውም በጠላይ ከወንዶችና ከሴቶች ልጆች ሁሉ ይልቅ እያለ የሚናገረው ወደፊት ስለ አዲስ ኪዳን ነው ማለት ነው ስለ ጃንደረባ አምላካችን መድኝታችን ኢየሱስ ክርስቶስ አስተምሯል ለምሳሌ የማቴዎስ ወንጌል ምዕራፍ 19 ከቁጥር 3 ጀምሮ ስንመለከት ሶስት ጃንደረቦች እንዳሉ አንደኛ ከእናታቸው ማይፀን ጃንደረባ ሁነው የተወለዱ እንዳሉ ሁለተኛ ሰው ጃንደረባ ያደረጋቸው በማስገደድ አካላቸውን በማጉደል ጃንደረባ ያደረጋቸው እንዳሉ ሶስተኛ እንደገና ደግሞ እራሳቸውን ስለ መንግስት ሰማያት ስለ ወንጌል ጃንደረባ ያደረጉ እንዳሉ ይነገረናል ስለዚህ በውሎ ኪዳን ጊዜ ቀርቷል የሚለው በጣም ስተት ነው ይሄ በእውነት የክርስቶስን ትምህርት ወንጌልን ካለመስማት ለመስማትም ፈቃደኛ ካለመሆን የይመጣ የደካማህልን አስተሳሰብ ነው ሌላ ምንመልከት አሁን መጻተኛ የሚባለው እስራኤላዊ ዜግነት የለው ከሌላ ሀገር ሂዶ በእስራኤል የሚኖር ነው ከተባለ ዳዊት እኔ በምድር ላይ እንግዳና መጻተኛ ነኝ ይላል ግን ዳዊት እስራኤላዊ ነው ዳዊት የሚኖረውም በእስራኤል ነው በሌላ ሀገርም ተሰዶ ሮም አያውቅም መዝሙር 38 ቁጥር ሁለት ላይ መመልከት እንችላለን ሐዋርያው ቅዱስ ጳውሎስ ዕብራውያን ምዕራፍ 11 ላይ ባስተማረው በጠቀሰው ላይ አብርሃምም ይስሐቅም ያይቆብም ነቢያቱ ሁሉ በምድር ላይ መጻተኞች ሆነው ኖሩ ይለናል ምን ማለት ነው ዓለምን ንቀው ዓለምን ጠልተው ዓለምን ተጸይፈው የእግዚአብሔርን ፈቃድ ብቻ ተከትለው የእግዚአብሔርን ድምጽ ብቻ ሰምተው መኖራቸውን ነው የሚያመለክተን እዚው ወደ አዲስ ኪዳኑ ስንመጣ ቅዱስ ነቢያት አዋሪያት እንዴ ከኔ ይልቅ እናቱን አባቱን እቱን ወንድሙን ቤትን እርሻን ያልተወለ ለሌ ሊሆን አይገባኝም የሚለውን ያለን ሁሉ ሽጣ ተከተለኝ የሚለውን አምላካዊ ቃል ተከትለው ነው እሱ ጠርቷቸው ነው ቤታቸውን ትተው ንብረታቸውን ትተው ስልጣናቸውን ትተው ተዳራቸውን ትተው ልጆቻቸውን ትተው አንዳንዶቹ በማገልገል መስዋዕትነት ይሆኑ አሉ ሌሎቹ ደግሞ በጾም በጸሎት በተጋድሎ ከጋንት ጋር በመታገል ሌሎቹ ደግሞ መጻሕፍትን በመጻፍ መናፍቃንን በመከራከል ለመናፍቃን መልስ በመስጠት እድሜያቸውን በዚህ አሳለፈዋል ስለዚህ እነዚህ መጻተኞች ናቸው ስለዚህስለዚህያስ እየተናገረ ያለው ስለነዚህብሔር በኢሳያስ ላይ አድሮ እየተናገረ ያለው ስለ ስለነዚህ ስለ ቅዱሳኑ አዲስ ኪዳን ስለሚነ ስለነዚህ መጻተኞ ስለ ቅዱሳኑ ረባ የተመሰሉት አለምንቀው እግዚአብሔርን የሚያገለግሉት ለእነዚህ ለነዚህ የዘላለም መታሰቢያ ይሰጣቸው በቤት ስላለ አሁን ቤቱ ምንድን ነው ይሰየማል ቤቱ እንግዲህ ቤተክርስቲያን ናት አሁን ቤቱ ማለት ቤቴ ያላት የጸሎቱ ቤት ቤተ ክርስቲያን ቤተ ቤተክርስቲያኑም ጸላቱም ይሰየማል ይሰየማል በቅጥር ይላል ዙሪያው በመሰረቱ ቤት የሚለው ቤተክርስቲያን ነው ቤት የሚለው እኛ ክርስቲያኖች ቅጥሮችም ሁሉ ይለናል ስለዚህ አሁን ቤተ ክርስቲያኑ ይሰየማል ታወቱ ይሰየማል እኛ ራሳችን በቅዱሳን ስም እንጠራለን ገብረ ማርያም ገብረ ሚካኤል ወልደ ጊዮርጊስ እህተ ሚካኤል እህተ ማርያም እንዲ ተውሎ እንሰየማለን ይህ መታሰቢያ ነው ሌላው እንደው እዚሁ ላይ ለምሳሌ ሶሎሞን ቤተ መቅደሱን ሰራው የቃል ኪዳኑን ታወተ ማስገባ ግን ቤተ መቅደሱ በሶሎሞን ስም እኮ ተጠርቷል እኮ የሶሎሞን ቤተ መቅደስ እየተባለ የሶሎሞን ሌላው እንደገና ወደ አዲስ ኪዳን ስንመጣ በእውነቱ ማለት ነው ቤተ ክርስቲያን የመጀመሪያዋ ቤተ ክርስቲያን በቅዱሳን ተጠርታለች እንደ ምሳሌ ወስድ ለምሳሌ በአቂላና በጵርስቅላ ቤት ውስጥ ለምትገኝ ቤተ ክርስቲያን ብሎ ሐዋርያ ቅዱስ ጳውሎስ ቤተ ክርስቲያኗን በአቂላና በጵርስቅላ ጠርቷል ቤተ ክርስቲያኗን ይሄ ብቻ አይደለም የመጋቢ ሃይማኖት ራሱ ቤተ ክርስቲያን የክርስቲያኖች ቤት በክርስቲያኖች ስም ሆነ የተሰየመችው ቤተ ክርስቲ የክርስቲያኖች ቤት ስለዚህ አቄላን ምናምን ትተን ራሱ ራሷ ቤተ ክርስቲያን ስትባል ቤተ እግዚአብሔር እምል አይደለም በአዲስ ኪዳን የእግዚአብሔር ቤት አድርጎ ከኛ በእኛ ስም ነው የሰየማት እንደው በአመኑት በአምነው በስሙ በክርስቶስ ክርስቲያን በተባሉት ተጠምቀው በስሙ በተጠሩት ለዛውም በኃጢያቱ እንኳን እየተገኘን በእኛ እንኳን ስም ራሷ አንድ የቅዱስ ገብርኤል ቤተ ክርስቲያን የቅዱስ ጊዮርጊስ ቤተ ክርስቲያን የሚለው ሰው እንዴት ይደንቀዋል መጀመሪያ ራሷ ቤተ ክርስቲያን ነው ቤተ ክርስቲያን ጉባኤዋን በጉባኤዋን ህንጻው ህንጻው ነው ስለዚህ እሱ ራሱ በቂ ነው እንዳሉትም ይሄ በቅዱሳን ስም ቤተክርስቲያንን ወይም የቅዱሳን መታሰቢያ መጽሐፍ በሀዲስ ኪዳን ብዙ ቦታ ላይ ነው ያለ ለምሳሌ እዚህ በማቴዎስ 26 ቁጥር 13 ያቺ ሴት ሽቱ ማርያም እንተ ምንድን ነው ያለው ጌታችን እውነት እላችኋለሁ ይህ ወንጌል በአለሙ ሁሉ በሚሰበክበት ቦታ ይህች ሴት ያደረገችው ለእርሷ መታሰቢያ ሆኖ ይነገራል ወንጌል እንኳን አዎ እቺ በዚያች ቅጽበት ያደረገቻት መልካም ስራ በወንጌል በዚህ በቅዱስ ወንጌል አለም ተጽፎ ሲነገረላት መታሰቢያ ሆኖላታል ለእሷ መታሰቢያ ሆኖላታል የሚለው ክርስቶስ ለእሷ መታሰቢያ ከሆነ ለቅዱሳን መታሰቢያ ማድረግ ለምንድነው የሚገርማቸው ብዙ ሰዎችን እንደው ከቦት ላይ እና ቤተክርስቲያን ላይ ሲመጣ ለምን ነው የሚቆጫቸው እንጂ ለምሳሌ እኮ የማቴዎስ ወንጌል ሲባል ለምን አይቆጫቸው አሁን እኮ ወንጌሉ በማቴዎስ ተሰይሞ የሉቃስ ወንጌል ይሄን ነው ክርስቶስ ቃሉ የክርስቶስ ነው ግን በሉቃስ ነው የተጠራው ቃሉ የክርስቶስ ነው በማርቆስ ቃሉ የክርስቶስ በዮሐንስ እንደው መጽሐፍ ቅዱስን ጠቅላላ ከዳር ዳር ብናይ አብዛኛው በቅዱሳኑ ስመር ላይ የተጠራው መጽሐፈ ሩት እኮ ነው የሚለው ለሩት እኮ ነው የተሰጠው ለዛ ከዛ መጻተኛ ምን እንግዲህ በእና በሚሉት አንዳንድ ሰዎች አጣራል መጻተኛ ናት ወአባዊት ናት ግን እግዚአብሔር መታሰቢያ አድርጎ መጽሐፈ ሩት ተብሎ እንዲጠራላት ነው ና ይሄ ያለ ነው በዚህ በራእየም ላይ ራእይ አስራ 12ም ነው የሚለው ከላይ እየተረከ ይመጣና ታላቅና ረጅም ቅጥር ነበራት ይላል ስለ ሰማያዊት ኢየሩሳሌም ምን ይናገረው ታላቅና ረጅም ቅጥር ነበራት አስራ ሁለት በሮችም ነበሯት በየበሮችም አስራ ሁለት መላእክት ቆመዋል የአስራ ሁለቱ የእስራኤል ልጆች ነገዶች ስሞችም ተጽፎባቸው ነበር በኢየሩሳሌም ሰማያዊት እንኳን ሰማያዊትም ይላል አዎ ያዋሪያትም አዎ ሰማያችሁ በሰማያ ስለተጻፈ ደስ ይበላችሁ ሉቃስ የሐዋርያትም ያዋሪያትም ሲላል ወረድ ብሎ አረ ክርስቶስ ራሱ በስም ሀገን ተገዙልን ሲሉት በዚህ ደስ አይበላችሁ ስማችሁ በሰማያት ስለተጻፈ ደስ ይበላል ስለዚህ በኢየሩሳሌም ወይ ተጽፏል በኢየሩሳሌም ሰማያት ነገር በሰማያት ተጽፏል በዛ ከተጻፈ በምድር ላይ በቤተ ክርስቲያኑ በጽላቱ ስሙ ክብሩ የእግዚአብሔር ሆኖ መታሰቢያነቱ ቅድም እንዳሉት የጻድቅ መታሰቢያ ለዘላለም ይኖራል በረከት ተጻድቅ ራስ ላይ ነው የሚለውን ቅዱስ ዳዊትም ሶሎሞንም የተናገሩትን መሰረት አድርጋ ምን ቅዱስ ወንጌል መጽሐፍ ቅዱስ ራሱ የከበረው እግዚአብሔር ቃል በሰማቸው እንዲጠራ ከፈቀደላቸው ለከበሩ ስለ ቅዱሳን መታሰቢያ ያደርጋ ማምጣቷ ነው የሚገርመው እናጠቃለው ይህን እንዲው ለግንዛቤ ለተማልኮቻቻችን ማለት ነው ቅድም እንዳልኩት በቂላና በብርስቅላ ስም ቤተክርስቲያን እንደተጠራች አንደኛ ቆሮንቶስ ምዕራፍ 16 ቁጥር 19 ላይ በንንፉን ቤት የነበረች ቤተክርስቲያን በስሙ እንደተጠራች ቆላሲስ ምዕራፍ 4 ቁጥር አምስት ላይ መልከት እንችላለን እንዲሁም ለአክርባ ቤተ ክርስቲያን ተብሎ በስሙ ቤተክርስቲያን እንደተጠራች ወይ አዲስ ኪዳን የነገረና ያስተምራል። ስለዚህ ስለዚህኛ ማድመጥ ያለብን መጻፍ ቅዱስን ነው ወንጌልን ነው ያዋሪያትን ትምህርት ነው የሚለው ግንዛቤ እንዲኖር ነው እንግዲህ ይህን ያህል ከተነጋገርን ለጊዜው በቂ የሚሆን ይመስለኛል እንግዲህ ወደፊት ደግሞ ከመመናን የሚነሱ ተጨማሪ በጽሁፍም በምንም ለዝግጅት ክፍሉ ከደረሱ እንደገና ተጨማሪ ማብራሪያ የሚሰጥ ሊሆን ይችላል ከጊዜው አንጻር ግን እስሁን የተነጋገርበት በቂ ይመስለኛልይበቃናታልቃ ሱስ ሲፈሰም